ፎቶውን ልኬለታለሁ በፖስታ ቤት ደብዳቤም አስተርጉሜ በፈረንሳኛ ማለት ነው ልኬለታለሁ የለም እሱ ስላል የለም ጅጎዝላቭ ሄደዋን አለ ሳን ይያለው ገና ኤሌመንተሪ እየተማርኩኝ ፎቶውን ይዤ እንደዚህ ፈረንጆች ምናምን ይመጣሉ እዛ ክፍለ ሀገር ለጉብኝት ምናምን ይመጣሉ ይዤ ሄድና ቋንቋ አልችልም ይሄንን ታቆታላችሁ ይያልኩኝ ፎቶውን ዝም ይያሳያል ትምርቴን ጨርሼ ራሴን ቺያለሁ እየኖርኩ ነው ግን የማንነት ጥያቄ የአባትነት ጥያቄ እንደማንኛም ሰው አባት ኖሮኝ አለ ወይስ የለም የሚለው ነገር አባትሽ ፈረንጅ ሆኖ እንዴት አንቺ እዚህ ከኛ ጋር እንዴት እንደዚህ ምናምን የሚል ነገር አለ ይሄ አባት ይሆናል አናግሩልኝ እዛ ደግሞ አንዳንድ አስተርጓሚዎች ምናምን ይመጣሉ አናግሩልኝ ይሄ አባቴ ሊሆን ይችላል እኔ ነኝ እድለ ቢሶ አንቺ እኔ ባላመጣት ሰው ደስተኛ ይሆንና በጣም ይከፋኛል ከጎን ይሰለለለ ባለመኖሩ በጣም ይከፋል ዘራቢስ የሚል ነገር ስትናገረኝ አርክሻለሁ አባትና ልጅ ተገናኝተው ከዛ በኋላ በቃ ምንም ልሞት በቃ ምንም ብሆን እንደምትን አይለኝም አውቄው ለሚሉኝም ለሚሰርብኝም ለሚናገሩኝም መልስ እንድመልስላቸው ቢያንስ ቢተባበሩኝና ቢያገኙኝ ሁሉም በቃ ለሁሉም እንትን ይኖረኛል ደረቴን ነፍቼ እናገራለሁ ዘራቢስነትን ዘራቢስ እንዳልሆንኩም እናገራለሁ አባትም እንዳለኝ አሳያቸዋለሁ የፕሮግራማችን ስፖንሰር ሃሞና ማርኬቲንግ እና ሽያጭ አማካሪ ነው። ኢትዮጵያዊ አካሉ ከሀገሩ ቢወጣም በሄደበት ሀገሩን በልቡ ይዞ ይዞራል። ይሄ እውነት ነው። ከስሩ ከማንነቱ እንዳይነቀል እንደወጣ እንዳይቀር ለሱም ለሷም የሚያርፉበት ቤተሰብ የሚያፈሩበት ወልደው የሚስሙበት ልጆቻቸው የሚወርቁበት የኔ ብለው የሚኮሩበት ቤት ያሻቸዋል። ሃሞና ሽያጭና ማርኬቲንግ አማካሪ ይባላሉ። የነሱ ተግባር እርሶን ከፍላጎቶ ማገናኘት ነው። እንዳቅሞና ፍላጎቶ በተለያዩ አማራጮች በተለያዩ የአዲስ አበባ አይን ይሁኑ ቦታዎች መገናኛ አመቼ ፊት ለፊት አያትና ኃይሌ ጋርመንት አካባቢ መሰረት ከወጣላቸው ከስድስተኛ ወለል ይደረሱና አምረው እየተገነቡ ያሉ አማራጮች አሉን ይያሉ ነው። አድራሻ ቦሌ ሮቤል ፕላዛ 6ኛ ፎቅ 0904 14 24 24 ላይ ይደውሉ። ሃሞና ሽያጭና ማርኬቲንግ አማካሪ። እንኳን ደህና መጣችሁ። እንኳን ደህና ተጠበቅሽ። ሰብር መስከ እሺ ሽብሪ ይባላል ሽብሪማ መንግስቴ ሽብሪ መንግስቴ ናታሊን ዳንኤል ይባላል ናታሊን ዳንኤል እናትና ልጅ ናችሁ አዎ ምን እግር ጣላችሁ ወደ ዝግጅት ክፍላችን ያው ይሶና አባት ለመፈለግ ነው የጠፍቱ ነው ፈረንሳይ ነው እሱ ፈረንሳይ ሀገር ነው ያው እሱም ፈረንሳይ ነው ዜግነቱ እና ያው እኔ እና እሱ ጅቡቲ የተገናኘ ነው እዛ ጅቡቲ አብረን እየኖርን ነበር ያው እኔም ጸነስኩኝ አረጋስኩኝ እሱ ያው ፊልዱን ጨርሶ ስራውን ጨርሶ ወደ አገር ቤት ሲሄድ እኔን ደሞ ወደ ፈረንሳይ ሲሄድ እኔን ደሞ በቃ ኢትዮጵያ ሂጅና ቤትሽ ልክልሻለሁ ከዛው ስድሻለሁ አለኝ ቢያንስ የሰባት ወር ነው ከሱ ጋር ያለሁ ማለት ነው ከዛ መጣሁኝ እንዳለም ቪቴሽን ላከልኝ እዛ ጊዜው ቴክኖሎጂውም ያው እንትን አላለም በጎረቤት እንደ ስልክ ነበር ምንነጋ የምንገናኘው እኔ እና እሱ ማለት ነው። ከዛ የደወልኝ ያው ከታተሬ ነበር ፕሮሰሱን ፈረንሳይ ኤምባሲ ያን ኢንቪቴሽን ጄጄ በዛ ያው እየተመላለስኩ ሁሉ ነገር ጨርሼ ዶክመንት ሜዲካል ሁሉ ነገር ጨርሼ ምን ብዬ ለቪዛ በቃ ጠብቂን ብለውኝ ከወር በኋላ ጠብቂ ያሉኝ እሺ ብዬ ያው ተቀምጬ እየተጠባበኩ እስከዛ ድረስ እኔ እና እሱ እየተደዋወልን ነው። ከዛ እየጠበኩኝ ያለሁኝ መጨረሻ ላይ ልክ የቀጠሮ ለስ ሲሄድ ቪዛ አልተመታም አሉ። ለምን ስላቸው በቃኛ ይመታ ይመታ سنባል ነው ምን መታው እንጂ እኛ ምን ማረጋ አንችልም ማለት ነው አበሻነት ከውጭ እንደዚህም ታናገረው ማለት ነው። ያው ዛን ጊዜ ድጅነቱም አለ ሰውም አላቅም እና በዛን ሰዓት በቃኔም እዛ ወደኩ በቃ እንደዛ ሲለኝ ወልደሽ ነበር እዛ ሰዓት አሉልኩ ብርጉዝ ነኝ እኔ እዛ ለመወለድ ነው ፕሮግራማችን እሱም እዛ ዜግነ እንድታገኝ እዛ እንድትወለድ ነው የፈለገው። ከዛ በኋላ መጣሁኝ እዛ በስልኩ ነገርኩ ደውዬ ከዛ እምቢ አሉኝ። እሱም ያለቅሳን እኔም አለቅሳለሁ በቃ እሺ እንዴት እናደርግሽ ምናምን ሲል በቃ ወይ አንተናና ተወስደኛለህ በቃ እንሄዳለን እሺ ብሎ እንደገና ቤት ተከራየሁ በቃ መጣለሁ አለ። ቤት ተከራይቼ ምን ብዬ ቁጭ አልኩኝ። ከዛ እሱ ሞከረ ኤምባሲ ሄዶ እኛ ኢትዮጵያ ኤምባሲ እዛ ሄዶ ሲሞክር አሁንም እዛ ደስ ይመጥቶ ነበር ኖ እዛው ፈረንሳይ
እዛ ሄዶ ደግሞ እሱንም ደግሞ በማና ላፊነት በማነት እንልካለን አሉኝ አለ እና አንቺ አነጋግሪያቸው አለና እዛ ሆኖ እኔን አገናኘኝ ከነሱ ጋር አባካቸው እንደዚህ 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 ነውና በበቃ ዋስ ምናምን ሲሉ ዋስ ተከራዩበት ሰውዬ እኔ ዋስ ሆናለሁ አለ እንደው ሲተባበረኝ ማለት ነው ከዛ በኋላ እኔ ዋስ ሆናለሁ ያለኛል ወንድሜ ያለ ዋስ አለ ችግር የለም ብላቸው አይ ቀስኪና ስበታለን ብለ ጆሮ ላይ ዘጉ ስልኩን እሺ ብዬ አሁንም ተቀመጥኩ እነሱ በቃ እስከዛ ድረስ ወሬም ገባ ያለ ያለ 9 ወሬ ገባ ከዛ መጨረሻ ላይ በቃ እናቴ ያለች እናቴ እንዴት ሰው አገርማ አትወልጅም እኔ ያለው ብላ እናቴ ያለች እኔ ዝሉለድ ግዴለሽ እሱንም ለማግኘት እና መስራ በፍጹም ህይወት ይያለች ሰው አገር አትወልጅም እሳቸው የት ነበሩ ክፍለ ሀገር ወደ ኬሚሲ ሰንበት የምትባል ሀገር ነች በቃ ለኛ አማራጭ እሺ ብዬ በቃ ሄድኩ ወሬ ገባ በቃ የመጀመሪያዬ ነው ምንም አላቀውም ጅቡቲ ለምን ነበር ሄድሽው ለስራ ለስራ ስንት ጊዜ ቆየሽ ሁለት አመት ሁለት አመት በሁለት አመት ጊዜ ውስጥ ነው የናታኒ ምን አባት ፍቅር በፈረንሳይኛ እንዴት ነው አሪፍ ነበር ትቻለሽ ፈረንሳይኛ እችል ነበር አሁን ጠፋኝ ያው እዛ እንግዲህ ከሱ ጋር ፈረንሳይ ነበር ያው ምንነጋገረው አሁን ያው ጠፋኝ ሰላምታው ሳል ጠፋሽ እሱ አለ እስቲ ትንሽ አውሪ እንደው የማየት እድሉ ቢኖረው እስቲ ትንሽ በፈረንሳይኛ ኦኬ ዳኒ ኮመሰባ ሰበቢያ ሞጁ ምናምን እና አንቺ እናትሽ ጋር ልትወልጂ ሄድሽ ሄድኩኝ እናቴ ጋር ከዛ ወልጄ ልክ በ45 ቀኔ ፎቶግራፉን አንስቼ ምን ብዬ ይዤ መጣሁ አዲስ አበባ ከዛ መጥቼ ልክ እዛ የሚደውልልኝ ቤቢ ሲሄድ የሉም እነሱ እዚህ አቧሪ ነበረ ያረፍኩት ከዛ ስጠይቅ ባስጠይቅ የሉም ወጥተዋል ምናምን አምናሉኝ ከዛ ሻልኩና ደወልኩ ስልክ ስደውል እናቷ አነሳች የመጨረሻው እናቷ አነሳች ዳንኤልስ ሽኔ ሚሚኝ ሽብሬም ያቃ በሚሚ ነው የሚጠራኝ የቤት ውስጥ እንደዚህ ሚሚ ያለ ነው የሚጠራኝ እና ሚሚ ነኝ እኔ ሴት ልጅ ወልጃለሁኝ እና ፎቶውን ልኬለታለሁ በፖስታ ቤት ደብዳቤም አስተርጉሜ በፈረንሳይኛ ማለት ነው ልኬለታለሁ የለም እሱ ስላል የለም ጅጎዝላቪያ ሄዷን አለች ጅጎዝላቪያ ለስራ ሄዷን ስትለኝ እሺ ስልክ ካለው ስጭኝ ስላል አይ የለም ሲመጣ ነግረዋለሁ እናቱ ስትለኝ እሺ ቢየኔም ያንን ፎቶግራፉን አርጌ ደብዳቤውን ጽፌ ምን ብዬ አስገብቼለት እዚህ ላከሊ ብር ነበር 4 ኪሎ በኢትዮጵያ ንግድ ባንክ ነበር የሚልክልኝ ያው ኩፕንቱ ራሱ አለኝ በያን ብር አወጣሁና ክርስትና ሰንስ ላስነሳ ሄድኩኝ ክርስትና ሰንስቼ ደግሞ በሁለት ወር ከምናምን የመጣው መጥቼ ያው ስቴዲየም ነው እንግዲህ ዛን ጊዜ ምንም ስልክ የለም መጥቼ ከዛ ስቴዲየም ሄጄ አሁን ያን ጊዜ ሩቅ ነበር አዎ 27 አመት እንግዲህ ሰው 27 አመቷ ከዛ አሁንም ስደውል ስልኩ የለም ተቋረጠ ብል የለም ደብዳቤ አስተርጉሜ ባስገባ መልስ የለም ያም ደረሰኝም አልደረሰኝም አላለም ያራስነቱ ልክለት በቃ ከዛ አሁንም በቃ ብል የለም በቃ ስልኩ በቃ የለም ተቋረጠ ስልኩ በቃ መጨረሻ ላይ እኔም የግድ ሰማሳደግ ስላለብኝ ወደ አረብ ሀገር ሄድኩኝ ዛም ይጅም አልወዘንኩም ስፈልገው ነበር ግን አልቻልኩም ማግኘት እንግዲህ እስቲ በዚያ አጋጣሚ ደግሞ ምን ውጤት ይገኛል እንደ እግዚአብሔር ፍቃድ በቃ እንግዲህ እሱ ፍቃድ ነው እንግዲህ አህ እንዴ ነሽ ናታኒ ደህና ነኝ ሁሉ ሰላም ሰላም ፈረንሳይኛ እንዴት ነው አልተማርሽም አልተማርኩም ስለ አባትሽ ስትሰሚ ያለሽ ስሜትና አባትሽን ለማግኘት ያለሽ ጥረት ጉጉት እንዴት ነው ያው በጣም ከበር ነበር አስቸጋሪ ጊዜ ነው እንጂ ያላባት ከብዳል ከልጅነትም ጀምሮ እንደዚህ ያው ብዙም ባላቅም ልጅ ያለው ራሱ ምናምን እንደዚህ አባት ምናምን ልል ነበር ጠይቃለሁ ትጠይቂያለሽ አባቴ እስቲ ያለሽ አዎ በሷም ትታይ ነበር ሄደችው እኔ ለማሳደግ በልጅነቴ ነው ታኝ ሄደችው አባቴም ማቀው ይለም እናቴም እንትን ይለም ቦሬ ነው የምሰማው አዎ ቦሬ ነው የምሰማው በፎቶ ነው ማቀው ሌላ ምንም ማላቀው ያ እኔም ፎቶውን እያስኩኝ እዛ ክፍለ ሀገር በነበርንበት ሰዓት ህፃን እያለሁ ገና ኤሌመንተሪ እየተማርኩኝ ፎቶውን ይዤ እንደዚህ ፈረንጆች ምናምን ይመጣሉ እዛ ክፍለ ሀገር ለጉብኝት ምናምን ይመጣሉ ይዤ ሄድና ቋንቋ አልችልም ይሄንን ታቁታላችሁ እያልኩኝ ፎቶውን ዝም ብዬ አሳያለሁ
كزام ولا بقى وراسني يجالك كفي يالك تمرتم يتمارك ما من متاهن بزو ما كركون كذا زي ستانين ياك في الليل ما سرنا ياك في الليل سدر سيونا لشجار نزي بوري تنسي يوران أراك ستيم نزي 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 نات منامن سيلين بس ما سفلكون بقى بزو انت المكرين برا فيسبوك لايم أهون أهون لا فيسبوك لايم من مالكون ياو بزوم لاغنيون تنالالكم اون هيني ما يتدل بينورو لاباتش من ملكت تاستلالف يلاتالش 27 عامت رجم نو بسوم اندا تولدش ياوقال كن يبوتا رقت لياغناياچو አልቻለም بمحل منغدي يغنونيت مسمروچو اندا تقرطو نو كناتش يسمانو من مالت تفلغ يالش لاباتش اني لسو مالت مفلغو اني ياو يمسكن تمرتين ترشي راسين تشي يالو እየኖር ቆኖ ግን የማንነት ጥያቄ ያባትነት ጥያቄ እንደማንኛም ሰው አባት ኖሮኝ አለ ወይስ የለም የሚለው ነገር እንደማንኛም ሰው ቢያንስ ካለ አለውልሽ ቢለኝ ደስ ይለኝ ነበር ከሌለም ደሙ ያው ቁርጡና ቂቀመታለሁ ቢያንስ ያባት ወገንን ማወቅ አንድ ነገር ነው አይደል ያባት ወገን ብሎ እህት ወንድምም ካለ አዎ እህት ወንድምም ካለ ያው እንግዲህ እኔ እዚህ ሀገር ነው ያለሁት በቻሉት አቅም ያው ቢያዩኝ እኔም ባያቸው ብትዋወቃቸው ደስ ይለኛል አባትሽ የፈረንሳዊ መሆኑ ነው የፈረንሳይ ዜግነት ያለው እንደሆነ ስታውቂ ያው ቀደም ሲልም እንደነገርሽኝ ፈረንጆች ሲመጡ እናንተ ጋር ፎቶ ሁሉ ይዘሽ ይሄን ሰው ታውቁታላችሁ ወይ ብለሽ ትይ ነበርና ያንን ስታውቂ ስለ ፈረንሳይ ሀገር የማወቅ አንዳንድ መረጃዎችን የማገላበጥ ቋንቋውንም የመማር ፍላጎት አልነበረሽም በፊት በፊት ላይ ነበርኝ በቃ አሁን እንደማንኛውም ሰው ፈረንጅ አባት ኑሮኝ እንዴት እንደዚህ እንደ ኢትዮጵያ ላይ ምናምን ምን ልነበረ በፊት በፊት ላይ እንዴት ማለት ነው ኢትዮጵያ ላይ ስልሽ በቃ አሁን እንደው እንደማንኛውም አባት ሰው አባትሽ አሁን እዛ ምን አለ ክፍለ ሀገር አባትሽ ፈረንጅ ሆኖ እንዴት አንቺ እዚህ ከኛ ጋር እንዴት እንደዚህ ምናምን ምን ይል ነገር አለ ያው ፈረንጅ ሲባል ሁሉ የሞላለት የተረፈው ምናምን ተብሎ ነው የሚታሰበው ነበር የሚታሰበው እና እንደዛ ምናምን ሲሉኝ ውስጤ ላይ በቃ የሚሄድም እኔ ማለትም ፍላጎት ነበር ከዛ ከፍያል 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 ከሰመጣ አረ እኔ ሁሉም ቀርቶብኝ ቢያንስ አባትነቱን ይሄን በቃ ያባትነት ይሄን እንትን ብቻ ነው ብዬ ያንን እኔ እንትኑን ብቻ ነው ያስኩት ያለሁት የሱ ነው የማግኘት ፍላጎት ብቻ ነው ያለኝ እና እሱን አግኝቶ ቢያንስ አይኑን ባይኔ እንኳን ታይተን ይሆነው ቢሆን እሚል ሐሳብ ነው እስካሁንም ድረስ ያስኩትም አዎ እንጂ ሌላ እንደዚህ የነሱን የፈረንሳይን ቋንቋ ባህል ምናምን ምናምን አልሞከርኩትም በቃ ምክንያቱም ቴንሽኔ ማሳቢም እሱን የማግኘትና እሱን የማጉጉት ላይ ብቻ ስለነበርኩ በፎቶ መታወቂያውን አባትሽን የሚመስል ፈረንጃይ ተሽታውቂያለሽ እናንተ ጋር ሲመጡ እንደዛ የገጠመሽ ነገር አለ አባቴ ይሁን ብለሽ አስበሽ የተከተልሽው ወይ ያናገርሽው አሉ ይመጣሉ ሳይቹ በቃ ይሆነ ፈረንጅነታቸው ብቻ ሳልሆነ ማይዛን ሰዓት እንተነመለ ማመሳሰል አልችልም ግን ያው ይሄ አባት ይሆናል አናግሩልኝ እዛ ደሞ አንዳንድ አስተርጓሚሽ ምናምን ይመጣሉ አናግሩልኝ ይሄ አባት ሊሆን ይችላል እንደው ባካችሁ ምናምን እላችኋለሁኝ የሚመጡትም ከእንግሊዝ ከጣሊያን ምናምን የሚመጡት ይሉኛል እንደውም አንድ የሆነ ፈረንሳዊ መጥቶ እዛ ለእንትም ለ ጉብኝት መጥቶ ይሆን አንድ ብቻውን ነው የመጣው እና ፎቶውን ምናምኑን አሳየ ነው ከዛ በፈረንሳይኛው ሩት ኦኬ ችግር የለውም ምናምን ብሎኝ ሄደ ካስተርጓሚ ጋር ነበር የመጣው ያስተርጓሚው ጋርም ራሱ የተወሰነ እንትን ከፍህ ከፍ ብዬ ነው ይሄንን ፈረንሳይን ያገኘሁት ከፍ ብዬ ነው አባቴን ፈልግልኝ ነው ያልሽው ወይስ አባቴ ነህ ወይ ብለሽ ነው የጠየቅሽው ነው ይሄን እሱ አባቴ እንዳልሆነ አውቀዋለሁ ግን ገና ለገና ፈረንሳይ ነው ሰላሉኝ ቢያንስ እሱ ጋር የሆነ መረጃ ያጣም ብዬ ነው የነገርኳቸው ያው መቼስ ልጅነትም ሁሉም ሰላለ አንድ ፈረንጅ ስናይ አባቴ ነው ማለት አይቀርም አንቺ ደግሞ ባደክሽበት አካባቢ የፈረንጅ ልጅ እየተባልሽ አዎ አንቺ ጋር ደግሞ መቅረብ የሚፈልጉ አሉ አዎ አሉ ሳይ ፈረንጅ ልጅ ናት ምናምን ምናምን ይልኛል ያው ይከፋሻል ደስ ይልሻል አንዳንዴ ይከፋኛል አንዳንዴ ደግሞ የሆነ ደስተኛ ሆነና በጣም ይከፋኛል ከጎን ይሰላል ይለ ባለመኖር በጣም ይከፋኛል እንደዚህ ሰው ፈረንጅ ምናምን ካብ ካብ የሆነ ሞቅ ሞቅ ሲያርጉኝ የሆነ ደስታ ይስማኝና
كذا رم عندك بيني لالا يهوتم من الله هم كجون نبي نور ندزي سيلون بين سونقان ندليلو تشلو جو تيزون بيقاس من هم من الناس سبالون ده عندك أنا سونقان ندو بيا سبالهم كبار جزيات ندرس علىفش الرد على لوح بتلي دمو ناتشم نور ولا ماشنف ودار ما قرب هيدا تجيب الساعة لنا ناتم ما باتم كجونش سلال نبرو من هم سونقان ببيت سوست بالترجيم يتسمىش سميت نبر عدل وقصش حتى وقالش الناتشم لا من بلاش أي سوكشات هلاك كنعتم سوالون كل من أجر كفت عرينه يا سوكالو كالالو ميكنيال جد عندي بجات أنا رجال كشيء وكشالو براسي بهودي بهودي شنجي لسال نكر آه نهي لما نمال تناكركو بهودي على كشيء أنا زي كسوكار تطلع تشينونا يونا نجار تناكرتشي زرابيس من نجار ستنجر نركشل إذا ساترني صار مكشل كبار جزيات الناس على فتشو هذا المهم عند دي لانشي بات نجرشم سميتو أنا هون عايزو شاتلك شو أقل سميتو أنا أتربشلك لبي سوانتيني بالا متات سوكو انغدي ايتاوق منن منكوان غيزيو بيرزمم انغدي لجن داللو ياوقال بميچلو اقم ودسو لي وسداچو اسبو نبره التساكام كذا بوحالاي غنينات مسمروم تقارطنا اهو بسو بكول ياللون من اندهونا اناق ايه راسو انترنتو بزات براسو باسبورتون هول فوتوكوبيو لادرغو ساتتونيال متاوقياو منجا فقادو يقبل كله نجر نو سو بج راسو صفو امباسي راسو اندي تبابرو بج صف صفو دبدابي هول الله يسطا اندي تبابرو ان مولو سمو مان نو دانيال سلامبير دانيال سلامبير تشارلي لا اسو نه يهن كله يسطا ني علاقه برغت اسو نو كله نجر كوبي كوبي ادرغو بقى هنا جي أني دم وندي هركم بق عند سوس كان ولا لا درم سفران سيجبت يعني هنسي لكلي بق أبوس أبي لا كلي ولا زو بروس جمركو تكيتو لو قرطون هلو نجاري لا كلي تكيتو لو تقرطون أبر كان إجابي رالف كده ليلا بيت سام مسرتو لجورج ملي نورو تيجلال من الزابو تالي عند تفتر عن ناقة قنا هون لجها باتون تفلق على شنو أبات النتن تفلق على شنو هذا لا هينو بق سما قدني راسوني وتي نورال أنا مية نوركون قدي أو زنبرش كوتشاتي أو ناتنا قدنا هي وتنو تقتل عليك نور على الجنة هم من تنو زيجا يعني بقى بعد النار يشتاق ناي تو يكذا ولا بقى من ملموت بقى من بهون ده من تنايلين ونات بقى سام من دزي بس كذا يسون بركة على كم ليون شلني دم ما كوجن يعني إن جاني عندك أنا دزي هو الجزيرة سيكون يلبي يلا سبنا بر بنينا بس يالله قنيم ينات مالتنا ما توس بهونية بيت بلو يفلق الشال السواو سم ليون تشلال انجدي استي فرنساي يالو ايتوبياويان ايرتراويان اهين بروغرام ميكتاتلو بميچلو تاقم ماغزن ديچلو بسوم لي ملكت كچالا يسو يقرب غوادنيوچم كالو مسل نجر اندي درگلاچو متفلقوتن تبابروين بميلم ياهم قدي سما بات عند التاجي بالله شو أكمل توبي تبابر لو تبي هولم ده تبابر أنا برجت أهونم دمو نينم تبابر وين بقى دول جين كبات واقع كعكنا نجولين يا بلا تأجل ديسنا ميفكافلو لا تسمع تعلش أنا مالل ياهم ده أنا كركش بس تنش أي تون كان أوكيو لا ميلوني لا ميسربني لا ميناقروني ملس عند ملس الله جو بانس بيتابع بروني نا بيعنيولي نعرفنا
ሁሉም በቃ ለሁሉም እንትን ይኖረኛል ደረቴን ነፍቼ እናገራለሁ። ዘረቢስነትን ዘረቢስ እንዳልሆንኩም እናገራለሁ። አባትም እንዳለኝ አሳያችኋለሁ። በልጅነት ውስጥሽ ያለው አሁን ድረስ አለ ማለት ነው አይደል? በልጅነትሽ ነው አይደል ይሄ ነገር ይገጥምሽ የነበረው? አሁን ይሄ ዘረቢስ ያለች አሁን ናት። አሁን ጓደኛዬ ናት እና የሆነ ነገር ስንነጋገር ዘረቢስ አለች። ይመስገን እኔም ሁሉም ምን ያሳድጉኝ ከቤተሰብም አልፎ አገሩን ያሳደገኝ። የት ሀገር ነው? ሰንበት የምትባል ሀገር ናት። ኬሚሲ ወሎ ሰንበቴ ነች። እና ሁሉም በፍቅር ነው ያሳደጉኝ ምንም ሳይጎልብኝ። ግን የአባትነቱ ፍቅሩን ቢኖርብኝ የበለጠ ደግሞ ስሜቱ እየሰማኝ የተሰማኝ በዛ ጊዜ ነው። ዘረቢስ ብላ ሲሰርብኝ እኔ ምንትን አልኩኝ። አባትሽን አለማወቅሽ ያው ቢያቁማ እንደ ያንን ምንትን አትልማ። አይዞሽ እንግዲህ መልካም ነገር እንሰማለን ብለን እናስባለን። አሁን ምን እየሰራሽ ነው? አሁን ይመስገን የመንግስት ስራ እየሰራሁ ነው። እውነት ተምረሽ ተመርቀሽ ዲግሪሽን ይዘሻል? በጣም ጎበስ። እድሜ ለእናቴ። እናቴ ጎበስ ሆናት። ጎበስ ጠንካራ ነች እናቴ። እኔ ለእሷ ነው ስደት ሀገር የሄድኩት፣ ለእሷ ትቼ ነው የሄድኩት። የግድ እሷን ማሳደግ ስላለብኝ ማለት ነው የሄድኩ። ያው እየተረዳዳን አሳደግናት። ስንት አመት ቆየሽ በስደት? ስድስት ሰባት አመት። ሰባት አመት። የስንት አመት ሆና ተተሻት ሄድሽ? ሁለት አመት። አንቺም ራሱ እኮ በናፍቆት አዎ፣ በቃ ሁላችን በለቅሰው ነው። በቃ እሷን ፎቶን እያየች እዛው ተሰቅለ ፎቶን እያየች ማልቀስ ነው። እኔም የእሷን ፎቶ እያየሁ ማልቀስ ነው። በቃ ጥሩ ህይወት አልነበረም፣ ግን የግዳዩ ህይወትን ለማሸነፍ ያው እሷ ማሳደግም ስላለብኝ ሄድኩ። እኔ እዛም ሆኜም እንትን አላልኩም፣ ኤምባሲ ሁሉ ጠይቄ ሁሉ ነገር አድርጌያለሁ፣ ግን ላገኘው አልቻልኩም። እውነት ነው። አሁን የእሷ ታናናሾች አሉ? ሌላ ወልደሻል? ከሌላ እኮ አሁን በሌላ ትዳር እንደሆን ሻውቃለሁ አሉኝ። መልካቸው ይመሳሰላል? ረት ብሎ አይመሳሰልም። ምን ይላሉ ታናናሾችሽ? ምን ይሉኛል? ያው እንደ ታላቅ ታናናሾችሽን የመንከባከብ ኃላፊነትም አለ አይደለም? የአንቺ መልክ ለምን የኛን አልመሰለም? ጸጉራችን ለምን ይጫል? ይጠይቃሉ። እሱንም ይጠይቃሉ። እስቲ ምን ይልሻል? ይጠይቃሉ። ያው በፍርሃት መልክ በምንም ይጠይቃሉ። አንቺ እንዴት ነው ምናምን፣ እኔ እኮ ፈረንጅ ነኝ ምናምን እላቸዋለሁኝ። አንቺ አበሻ ነሽ፣ የኛ አባት ነው የወለደሽ፣ ግን ቀይ ነሽ ይሉኛል። አይ አይደለሁም፣ እኔ እንደዚህ እንደዚህ ነው ምናምን እላቸዋለሁኝ። ከዛ ምን አለ እንደው በአንቺ ብንወጣ እንደው ምናምን ይላሉ እነሱ። ያው ቅላት እንደ አንድ እንትን ስለሚቆጠር እኮ ነው። አዎ በዚህ በቃ በቅላቱም በምኑም ነው እንጂ። ከዛ እንዲያውም አሁን ነፍስ እያወቁ ምናምን ሲመጡ እነሱም ይገፋፉኛል። ፈልጊ ብለው እነሱም ይገፋፉኛል። አረ ፈልጊ ዝም በትበይ ምናምን ይሉኛል። በቃ በጣም ይገፋፉኛል እነሱም። እንግዲህ ይሄን ፍለጋ ነው ወደ ሸገር ኢንፎ ሚዲያ ዝግጅት ክፍል እናትና ልጅን ያመጣው። ይህንን የሚከታተሉ የሸገር ኢንፎ ሚዲያ ተከታታዮች በሚችሉት አቅም ፎቶውንም አይተው እንዲሁም ስሙንም ፈልገው አንዳች ውጤት ላይ ይደርሳሉ ብለን እናስባለን። ያው እኛ ምክንያት ድልድይ ነን፣ ፈላጊዎቹ ተመልካቾቻችን ናቸው። እንግዲህ ይሄ እንባ ቀርቶ በሳቅ እንባውን ከመጣ በሳቅ እንዲሆን ምኞቴ ነው። እሺ፣ እግዚአብሔር ያውቃል፣ እግዚአብሔር ይርዳን። በድጋሚ እንኳን ደህና መጣችሁ፣ መልሰን በደስታ ለመገናኘት ያብቃን ለማለት እላለሁ። ማስተላለፍ የምትፈልጉት ነገር ካለ እድል ልስጥና ላብቃ። እሱ ፈጣሪ ፈቅዶት ሁሉን ነገር ብሎት ሁሉን ነገር አሳክቶት አባቴን ባዩ ደስ ይለኛል። በዚያ አጋጣሚም ደግሞ አያቴን በጣም ነው የማመሰግናት፣ በጣም ነው የምወዳት። እንደ እናትም እንደ አባትም ሆና ያሳደገችኝ እሷ ናት። እንደ ሁሉም ነገር ሆና ያሳደገችኝ እሷ፣ ለእሷም እድሜና ረድሜ እንዲሰጥልኝ እናቴ ነች። ለዚህ ሁሉ ደረጃ እኔም እሷ ባትኖር እሷን ትቼ አልሄድም። ለእኔም እንትኔስ እናቴ ነች። እናቴ ወንድሜ፣ ጠንካራ ወንድምም አለኝ። ወደ እኛ ደውሎ ባካችሁ ብሎ ቀጠሮ ያስያዘው ወንድማችሁ ወንድምሽ ነው። ወንድሜ ደህና ወንድም፣ ጠንካራ ወንድም አለኝ። ጎበዝ፣ የተማረ በቃ ተስፋዬ ነው። እናቴም እሱ ተስፎች ናቸው።
በጣም አመሰግናለሁ። ደግመን ለመገናኘት ያብቃን። አሜንሽ።